አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን የሙቤ ሚዲያ ቤተሰቦች አህለን ወሰህለን በድጋሚ ብቅ ብለናል አዲስ ቪዲዮ ይዘን ለረጅም ጊዜ ቲክቶክ ላይ አንነበርኩምና ዛሬ ብቅ ስል ዛሬ የውት ቪዲዮ በጣም አስከረመኝ እቺን ቪዲዮ መለናተ ዛሬ ማቅረብ አለብኝ በጣም ያስከረመኝ ቪዲዮ ነው አንድ እህታችንናት የፈጣን ትዳር ብላ መጣለች እንግዲህ በፍጥነት ትዳር ትፈልጋለች እስኪ እንስማትና ተመልሰን እንመጣለን ማን ትበያለሽ ስምሽና አሳውቂነታች ያስሚን ሐሰን እባላለሁ የምሰራው ሆቴል ሪሴፕሽን ላይ ነው ዛሬ መጣሁት በፈጣን ትውውቅ የፍቅር አጋሪ ለማግኘት ነው ኦኬ እህት ያስሚን እህት ያስሚን የፈጣን ትዳር ብለሽ መተሻል እንግዲህ በፍጥነት ምን አይነት ወንድ እንዴት አይነት ወንድ ነው የምትፈልጊው እስኪ እንጠይቅሽና ማለት እና እኔ የምወደው አይነት ወንድ የማይጠጣ ብዙ ጊዜ የማያመሽ እና ደግሞ ያለውን ጊዜ ለኔ የሚሰጠኝ መጻፍ ማንበብ የሚወድና ቢቻል ስፖርት የሚሰራ ቢሆን በተጨማሪ ደግሞ ብዙ ጓደኛ የማያበዛ ሁሉ ያለውን ጊዜ ለኔ የሚሰጠኝ ማለት ነው። በጣም ይገርማል በጣም ይገርማል በጣም ይገርማል ያ ጀማ በጣም ያስገረመኝ ቪዲዮ ነው እንደሰማችሁት ነው እና በጣም ያስገረመኝ እስኪ ወንድ ማይመንታ ምን ትላለህ አንተ እስኪ አሁን እንደዛ አይነት ሴቶች ያው ሚዲያ ላይ የመጡ የፈጣን ትዳር በፍጥነት ትዳር ይፈልጉል አይመንታስ ምን ትያለሽ በዚህ ጉዳይ ላይ ምን ትላለህ ያ በተለይ ሪያድና ጅዳ ያላችሁ ሴቶች ዋይ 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 እናንተ ቋቃጣላችሁ አው والله ዊ ዊ ዊ ዊ ዊ ዊ ዊ ያስብላ ዊ ያስብላ ወነት ነው አይመን ወነት ነው ዊ ዊ ዊ ዊ ዊ ዊ ዊ ዊ ዊ ወነት ነው አይመን ልብ በሽታ መጣችሁበት ወነት ምን ይደረግ የዘንድሮ ሴቶች እኛ ድሮ ምናቀው ሴት ልጅ ወንድ ልጅ ከፈለገች ያው እንደምናቀው በዲኑም ከሆነ አኽላቅ ያለው አምስት ወቅቱን ሰላት የሚሰግድ አላህ የሚፈራ ቤተሰቡም ያከብር ነው የሚባለው የዛሬ ሴቶች ግን ማይጠጣለች መጣ ማይጠጣ አስለን በእስልምና መጠጥ ይፈቀዳል መጠጥ حرام አይደለም ወጀነንቱና እንት ያ ወነቱና ይመን ልብ በሽታ አይደለም እናንተ ስንት ገና ሌላን በሽታ ተመጣላችሁ ከልብ በሽታ ሌላ አያ ደሞ አንዱ አንዳንድ ወንዶች ደሞ ይወጡ ሚሶሻል ሚዲያ ላይ ደሞ እንደዚህ ምን ፈልገው ነው ሚስት ትዳር ፈልገው ነው አናቀም ይወጡ እንግዲህ እንደዚህ መልካቸው ምናምን ያሳዩ ደሞ እስኪ ወንድማችን ደሞ ሰምተን መጣስኪ አንተ ደሞ እስኪ ምትለውን እንስማ ሰሙትማ እሱ ሚለውን እቱ ነገር አሁን ምን ወጣብኛል አሁን እኔ ለምሳሌ እስኪ መላጣ ነኝ የጥይም ቆንጆ ነኝ አንዳንዴ አረበገር የምንኖር ሰዎች ቦርጫችን እንደዚህ ትልቅ ነው ሼፕ ለስነን እኔ ይሄው 8 ቁጥር ምን ያንሰኛል ምን ያንሰኛል አሁን እኔ 8 ቁጥር ነው የተመለጠውም ደግሞ በውቀት ነው አንተ እንትና ማነህ የተባልከው ሰውዬ እንትን ስላልከኝ ነው እስኪ አሁን እኔ ምን እስኪ አሁን ሸንቃጣ ነኝ እስኪ ምን አሁን ያስወግራል እስኪ እኔ አሁን የትም ብትወሰኝ ማስወግር ወንድ ነኝ ጸጉር መመለጥ እኮ ከውቀት ጋራ ነው በባዶ የሚመለጥበት ሰው አለ እኔ ጋር የተመለጠው ከውቀት ጋራ ነው ስለዚህ አባቴ ምንድነው ስለኔ የምታወራው ሰውዬ ላንተ ነው መልእክቴ ላንተ ነው መልእክቴ ከኔ ጋራ የምታወራው ሰውዬ እኔ እመስላለሁ ሸንቃጣ ነኝ እነቴ ነው ብለ 8 ቁጥር በጣም ሼፕ በጣም የሚያምር ወንድ ልጅ ነኝ በጣም በጣም ሼፕ የሚያምር ወንድ ልጅ ነኝ ይሄው ይሄ እንግዲህ እንዳያችሁት ነው ዶክተሩ እየዞረ ምን ይወጣኛል ይላል እንግዲህ ይገርማል ግን ዶክተር ልጠይቀና ፋርማሲስት ነው ግን እኔ መልክሽ ምናም ትንሽ ተቀያየረብኝ ምን ተቀባብተ ነው ወይ ቲክቶክ ነው እንደዚህ ያሳመረ ፎቶ ያሳምራል ባይ ዘ ዌይ ቲክቶክ ነው ቲክቶክ የምትሉ አሃ ቲክቶክ ነው እና ዘንድሮ ምናየው ነገር በጣም ያስገርም ነገር ነው በጣም ይገርማል ድሮ ሴት ልጅ ትዳርስ ትፈልግ ሽማግሌ ተልኮ ተጠይቆ በክብር ሂዶ ከቤቷ ይዛት ዛሬ ግን ሴቷ ናት ወንዱን መርጣ ይዛ ቤት ምትመጣ ይገርማል እንግዲህ በሶሻል ሚዲያ ለዛው ማጣቀው እስኪ እናንተ የመዳም ቀመሞች ወንድሞቼ ምን ትላላችሁ እስኪ በዚህ ጉዳይ ላይ ይሄ ነገር ምን አይነት ሐሳብ አስተያየታችሁን በኮሜንት አስቀምጡልን እንዴ አይነት ነገር ትክክል ነው አይደለም ይለውን ከናንተ መልስ ተጠብቃለሁ
ቪዲዮውን በተረፈ ሼር ላይክ ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ባም ሆና منهم من وبقاع شتى